የተወደዳችሁ የሆሳና ልክ ቤተሰቦቻችን ዛሬ በራዶቹ መንደር ሆሳና ተከስተን አዝናይ ፕራንክ ወደ እናንተ ለማቅረብ ነው። ዛሬ የሚገኘው በፖሊስ ጣቢያ ፊት ለፊት ሆኖ የዛሬ ሰርቅ ያለው ይህ ብዙ ሰዎችን ጠይቃለሁ። ልጠይቀው በፖሊስ ጣቢያ ፊት ለፊት ነው። ሰዎቹ የተሰረቀውን ስልክ ይገዙ ይሁን ወይንስ በፖሊስ ያስይዙኛል የሚለውን አብረን የምናየው ነው የሚሆነው። ለሆሳና ልክ አዲስ ከሆናችሁ ሳብስክራይብ፣ ሼር፣ ላይክ ማድረጋችሁ እንዳትረሱ። አረ ዝናብ ገደለኝ። ይገዛም ላይገዛም ይችላል። አብራችሁ ባክቦት እጠይቃለሁ። አብራችሁ ለፖሊሶቹ ምንም እንዳትበናት ኮል አድርግልሽ። ምንም ሰጥቷል ሰርቄ ነው ሰርቅ ያለው ብለሃል። አረ በእናትህ አባ ሙድ። አረ ለፖሊስ አረ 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 አደረ ኖ ኖ ኖ ኖ ሁሉ ሰላም አማንሻ እንዴና የሆነ ነገር መሸጥ ፈልጌ ነበር። ከተመቸሽ ማለት ነው። እቺን ስልክ ልቦሽራት ነበር በረካሽ ዋጋ። ታካ ለኔ አዲስ ነኝ። ትላንት ነው የሰረኩት። ያ በረካሽ ዋጋ ስፒስ ይላል። አማናቿ አንድ ደቂቃ ብቻ አንድ ለእናንተ ብዬ ነው ለእናንተ ብዬ። እሺ አማናቿ ሰላም። እቺን በረካሽ ዋጋ ከገዛች ብዬ ነው ስልክ በረካሽ ዋጋ ልወዲ። ታካ አለ እቺን በረካሽ ዋጋ አዳም ስታባይ ስለ ተመቻቹኝ ነው። ትላንት ነው የሰረቀ? አዎ ትላንት ነው። ትላንት ነው የሰረቀ። ተማሪ ነኝ ዋቸው ዩኒቨርሲቲ። አዎ ባትሪ አይወጣም በጣም ስማርት ባጋለ። አደረ ለፖሊሶቹ ምንም እንዳትል በእናተ ለፖሊሶቹ ምንም እንዳትል። ስልክ ፈታ በጣም ስማርት ስልክ በቃ ማይሰራውን ነገር ብቻ ጠይቀኝው። ገራሚ ላፕቶፕ እዛ ይሻላል። እዛ ልጠብቃ ሻምበለላ። አዎ ያስገባል። ሻምበለላ ያስገባሉ። ከዚህ ብዙ ጊዜ ብዙ ነገር ትቀጣለህ። ሰባራት 17 17 22 ላይው ላፕቶፕም አዲስ ላፕቶፕ ነው ያስኩት። ከፈለክ በረካሽ ዋጋ አዲስ ላፕቶፕ አንዴ ራስ ይፈልጋታል። አ ላፕቶፕ በረካሽ ዋጋ። አ ታብቃለ የትውዛች ጋር ታብቃለ ወጫው አለ። እሺ እሺ ያለስ ይማች። እሺ አዳም ስታ ለምን ሸጣል? ሳርቄ ነው ሰርቄ ነው አደበረኝ። ሰርቄ ነው በረካ። አንድ አምስት በቃ ማይሰራ ነገር የለም ታውቃለህ። ዜድ ነው ዜድ ናት። ማይሰራ ነገር ከፈለክ ላፕቶፕም አለ ከፈለጋችሁ በረካሽ ዋጋ። እናንተ ስለሰረቻችሁ ወጣቶችም ስለሆነ አንድ አምስት ብቻ ቃል ጎዳችሁ። አምስት ስልክ ማይሰራ ነገር የለም። የፈለግከውን ነገር ነው የሚሰራው። ሰርቀ አለ ስልክ ራስ አረ ሰርቀ አይደለም ራስ ነው። እሺ ደግ ይባል ጀኖ ባቆ ብናገር ያንተ ፎቶ አልነበረም። ይሄ ፎቶ ያንተ ፎቶ አልነበረም። ይሄ ፎቶ የማን ነው? ያንተ ራስ ነው። አይ ይባጭ
No. ትላንት ነው የሰራኩት አቃለህ? ትላንት ነው የሰራኩት በረካሽ ዋጋ አባሪ ያው ስለተመቸሽን ታቃለህ ወጣትን ስለሆንሽ ለፖሊስ ማሳልፍ አሰጥብዬ ነው ያው ጋፍቶ ጋንዳ ይገበኛል አዳምስ ብቻ አዳምስ በጣም ገራሚ ነው ባትሪ ያበደች በጣም ባትሪ ማይሰራው ነገር የለም ዩቲዩብ ይሰራል ኢሞ ይሰራል ዋትስአፕ ይሰራል ቴሌግራም ይሰራል በቃ ማይሰራውን ብቻ አይደለም ጌታማ የመር ስለተመጨሽን ጋቀ ያለሽ አሁን 1500 አዋጥቶኝ አይደለም ታካለ ትላንት የግቢ ተማሪ ነኝ ካምፓስ ዩኒቨርሲቲ እና ትላንት አሁን በስንት ልትፈሽር ነው አንዳምስት አልኳ 1500 አገ ይከብዳል በዛ ለባና ለኛም አየር ምናምን የለም ፖሊሶቹ ሊመጡ እንጂ ያስፈራል እና ታታለ ሚያቅም ያቅም ነው ይስዱኝ ይመስለኝ ሲን አንዲሻል አረ ይከብዳል በዛ ክረምት እኮ ነው ወራቱ ታካለ ፖሊስ ታባ ፊል ለፊት ትላንት እንደሰረቁት ነው ታካ አቤት ከቺማ ግልሽ ነው ነክ የግልሽ ነው ባና ሸርከይ ሳይሆን I'm going to go to the police. ያባት ዮነች ባካሽ ዮነች ሲል ለመሸጥ ነበር አደጋቱ በረካሽ ዋጋ በረካሽ ዋጋ እቺ በረካሽ በቤት ሰብሳ ተመቻቹ ሶስት ሆናችሁ ስትሄዱ ደሞ ስለ ተመቻቹኝ ነው ቸላ አ 1500 ትላንት ነው የሰራኩት ትላንት ነው የሰራኩት በጣም ስማርት ግራም ሲል 10000 ነው አካታም አንተ አይከፈት አይከፈን ሰንደነች አይከፈት እሺ ባትሪውስ ባትሪው እንዲህ ነው በቀን እይ ብዙ ቪዲዮም እንትማ ተጠቀም ከሆነ 3 ቀን እንደዛ ይቆያል ባትሪው አላልኩ ባትሪው ምኑ ባትሪ አይወጣ ባትሪ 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 ያላችሁ ባትሪ ትላንት ነው የሰራኩት ታካለህ አራታ ብራስ አራታ አልዋሽ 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 እርድግስ ስልኳን ዲናል እርድግስ ከዚህ ታምራለች ጋይስ ከሷ ትሻላለች ወይ 500 ብር እ በጣም የሆነ ጉዳ ጎን የሆነ ምንላ አባል በቀሽ አባላው አው እክሽባላሪ እንት ሰላም እንደምን አንደምስ እንሰራው እንደምን ወይ እንገዛለን ችግር የለም እንትም ያለ ጻፍ ወጭ ሸሙብች ካንተ መቻቹ በቃ ማየት ይችላልና ችግር ያላስቸግራችሁ ታጋለ ችግር ይለዋል ብራዘር መሸጫው ንገረ አንደም ሳንደም እሱንም ስለተመቻቹ ይልና አንደ አረ ምን ነው እሱ ከገዛችሁ ሌላ ላፕቶፕም አለ አላው አረ እነዚህ ትላፕቶፕ ላፕቶፕን በረካሽ ዋጋ ትላንት ነው የሰራኩት እዛ ዩኒቨርሲቲ ተማሪዎች አረ ትላንት ነው የሰራኩት ያው ወረዚ እየሽ ያው ወረዚ እየተነፈከለ ሰው እዚች ጋር ነው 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 ነው